ልጆችዬ እንዴት ናችሁ? ሰላም ናችሁ? ይህ በአዋጅ 97 ኤፍኤም ተዘጋጅቶ የሚቀርብላችሁ የእናንተው የልጆች ፕሮግራም ነው። ይህ የኛ የልጆች ጊዜ ነው። ልጆችዬ በመቀጠል ሊዲዲያ ፍቃደ ስላሴ ተረት ታነብላችኋለች። በደንብ አድርጋችሁ አድምጧት እሺ? ልጆችዬ እንዴት ናችሁ? ዛሬ ደህና ናችሁ? ክፍል 3 አሁን መጥቷል። ይሄኛውም ልጅ በስራው አልተከፈም። ቅር የተሰኘበት ነገር ቢኖር ግን ደሞዙን አለማግኘቱ ነው። ደሞዙን ልትከፍለው ስጠይቃት የለም አሁንም አልሰጥም፣ የሰጠው እንደሆነ አለባብ ተባክኗል፣ ገንዘብ የትም አይሄድብን፣ በአንድ ትልቅ የቆዳ ቦርሳ ውስጥ በጥንቃቄ አስቀምጬልሃለሁ፣ እንደኔ ስታረጅና ጉልበት ሲከዳ ወደ ተጠቀምበታለህ ብላ መለሰችለት። የአውርጊቷ ምላሽ ደስ አላሰኘውም። ቢሆንም ግን ስራውን በትጋት ማከናወን ቀጠለ። ከልታት አንድ ቀን ምድጃውን በሚያጸዳበት ጊዜ በጭስ ማውጫው በኩል ድምፅ ሰማ። በሰማው ድምፅ ግራ ተጋብቶ ስለነበር ቀና ብሎ ወደ ጭስ ማውጫው በኩል ተመለከተ። በዚህን ጊዜ አንድ ከበድ ያለ ነገር ከጭስ ማውጫው ውስጥ ተንሸራቶ ወደቀና በጭንቅላቱ ላይ ወደቀበት። ከወደቀው ነገር ጋር ቁልቁል የወረደው የአመድ ክምር በአይኑ ውስጥ በመግባቱ አይኑን ጋርዶት ማየት አልቻለም። በአይኑ የገባውን አመድ እንደምንም ብሎ ጠራርጎ ሲመለከት በምድጃው ላይ አንድ ቦርሳ ወድቆ ተመለከተ። ቦርሳውን ከወደቀበት አነሳና ከፍተው በቦርሳው ውስጥ ገንዘብ ተጭቆ ነበር። ይህን ሲመለከት ይሄ ገንዘብ ደሞዝ ይሆን አለበት አለና ቦርሳውን ተሸክሞ ከአሮጊቷ ቤት ወጣና ጉዞውን ቀጠለ። ልጁ ብዙ ከተጓዘ በኋላ አንድ የመሰብሰቢያ አዳራሽ ከሚገኝበት ስፍራ ደረሰ። ወደዚህ ስፍራ ሲጠገም የመሰብሰቢያ አዳራሹ አፈጥቶ የሚል ጽባክን ጠረገኝ መጥረጊያ ከነክኝ ሰባት ተምሳልፎልኝ ሲለመነው። የመሰብሰቢያ አዳራሽ በጣም ሰፊ ነበር። ልጁ ይህን አዳራሽ በቀላሉ መጥረግ እንደማይችል ያውቃል። ቢሆንም ግን እምቢ አላለም። ጊዜ ወስዶ አዳራሹን ከዳር እስከ ዳር ጠርጎ አጸደውና ጉዞውን ቀጠለ። ከዚህ ቀጥሎ ያጋጠመው ደግሞ በአረም የተሞላ ማሳ ነበር። ያ ማሳም እንዳየው አፈጥቶ የኔ ልጅ እባክህን ረመኝ፣ በላይ ላይ የሰፈረው አረም ከታረመ ሰባት ዓመት አልፎታል ሲለመነው። ማሳው በጣም ሰፊና ትልቅ ነው። ዳር እስከ ዳር በሚገባ ለማረም ብዙ ብርቱ ጉልበትና ረጅም ጊዜ ይጠይቃል። ቢሆንም ግን የማሳውን ልመና ገፍቶ ለማለፍ አልፈለገምና ጊዜ ወስዶ ማሳውን በሚገባ አረመና ስራውን ጨርሶ ጉዞውን ቀጠለ። በጉዞ ላይ ቀጣይ የገጠመችው ያቺ ላም ነበረች። ላሚቱም እንዳየችው የኔ ልጅ እባክህ ለበኝ፣ ከታለፉት ሰባት ዓመት አልፎኛል ሲለመነችው። ልጅም እምቢ አላለም። ወደ ላሚቱ ቀርቦ አለባትና ሲጨርስ እንደገና ጉዞውን ቀጠለ። ከላሚቱ ቀጥሎ በጉዞ ላይ ያጋጠመው አንድ የውሃ ጉድጓድ ነበረ። የጉድጓድ እንዳየው እንደ ሌሎቹም አፈጥቶ የኔ ልጅ እባክህን አጽደኝ፣ ውስጤ ከተጸዳ ሰባት ዓመት አልፎታል ሲለመን። ልጁም ቸኩሏል። ቢሆንም ግን እምቢ አላለ። ጉድጓድን በሚገባ አጽድቶ ጨረሰና እንደገና ጉዞውን ቀጠለ። ጉድጓዱን ካለፈ በኋላ ያጋጠመው ያ ትልቅ አፕል ዛፍ ነበረ። ዛፉ በርካታ የአፕል ፍሬዎች የተሸከመ ሲሆን ከሸክሙ ብዛት ቅርንጫፎቹ ሊሰበሩ ምንም አልቀራቸውም። ያ የአፕል ዛፍ ልጁን እንዳየ እኔ ልጅ እባክህ ሌላ ያለውን ፍሬ አራግፍልኝ፣ ላለፉት ሰባት ዓመታት ከሌላ ላይ አንድች ፍሬ እንኳን አልተነሳልኝም፣ በጣም ከብዶኛል ሲለመን። ልጁ ለአፕል ዛፉ በጣም አዘነለት። ጠጋ ብሎ ግንዱን እየወዘወዘ በላዩ ላይ የከማቸውን የአፕል ፍሬ ሙሉ በሙሉ ያራገፈለትና ቅርንጫፎቹን ከመሰበር አዳናቸው። የአፕል ዛፉም የተጫነውን ፍሬ ተራግፎለት ቀለል እንዳለለት ሲመለከት ደጋግሞ አመሰገነ። ከእንግዲህ በሌላ የሚከማቸውን ፍሬ በራሴ ማራገፍ አያቅተኝም ሲል ተናገረ። ልጁ ፍሬዎቹን ከዛፍ ላይ አራግፎ እንደጨረሰ እዚያው ዛፍ ስር ቁጭ ብሎ ገንዘቡን ከቦርሳ ውስጥ አውጥቶ መቁጠር ጀመረ። አሮጊቷ በሄደችበት ብዙ አልቆየችም። በቶሎ ተመልሰ ወደ ቤቷ መጣች። ቤት ገብታ ስትመለከት በቤቱ ውስጥ አመድ እንደዚያና እንደዚህ ተነስቶ ተመለከተች። በዚህ ጊዜ በጥርጣሬ ገባትና ወደ ጭስ መጮ ቀና ብላ ስትመለከት ያ ያስቀምጠችው የገንዘብ ቦርሳ የለም። ቦርሳውን ይህ ልጅ እንደገና ወሰደው ማለት ነው ብላ ተናደደች። እንደለመደችው ደግሞ በነዴ ጦፋ አለቀው ተረዳቸው እንዳለ ሁሉም ነገሮች ልጁን የሚከዱት ይመስላችኋል? እኔ አይመስለኝም። ለማንኛውም በክፍል አራት እሱ እንመለከታለን። እሺ፣ መልካም ጊዜ። ይህ በአዋጅ 97 ኤፍኤም ተዘጋጅቶ የሚቀርብላችሁ የእናንተው የልጆችና የወላጆች ፕሮግራም ነው። ወላጆች፣ ዛሬ አንድ ልዩ እንግዳ ይዤላችሁ ቀርብ ያለሁኝ። እንግዳዬ ራሱን ያስተዋውቅልንና ወደ ውይይታችን እንገባለን። እንኳን ወደ አዋጅ 97 ኤፍኤም ራዲዮ ጣቢያ በሰላም መጣ። እንኳን ደህና ቆያችሁኝ። ስሜ ዳኛቸው ስናቅ ይባላል። የባንክ ባለሙያ ነኝ።
በደቡብ ግሎባል ባንክ የማርኬቲንግ እና የብራንድ ዴቨሎፕመንት ስራ አስኪያጅ ነኝ። መልካም። እስቲ ለአድማጮች የባንክ አሰራር እንዴት እንደሆነ ግለጽልንና ባንክ ምንድነው እንዴትስ ነው የሚሰራው የሚለውን ነገር ግንዛቤ ይስጥል። እሺ አመሰግናለሁ። እንግዲህ ባንክ በጣም በጉልህ ከሚታወቁት የፋይናንሻል ተቋማት በዋነኛነት የሚጠቀስ ነው። ምናልባት ባንክ እንዴት ነው የሚሰራው የሚለውን ከማውራታችን በፊት የባንክ አገልግሎት እንዴት ጀመረ በዓለም አቀፍ ደረጃም በሀገራችንም የሚለውን ቬሪ በጣም ብሪፍ በሆነ መልኩ እንድጠቀስ ለውይይታችን ጥሩ መንደርደሪያ ይሆናል ብዬ አስባለሁ። እንግዲህ የባንክ ስራ ታሪኩ ረዥም ነው። አንዳንድ ሂስቶሪያኖች ከክርስቶስ ልደት በፊት ከ2000 ዓመት በፊት ድረስ ይወስዱታል። ያኔ ምንድነው ይደረግ የነበረው? እንግዲህ የአሁኑ አይነት ዘመናዊ ባንክ አሰራር ሳይሆን እርሻ ላይ ያለ ሰው ብላቸው እስኪደርስላቸው ድረስ ገበሬዎች እንዳይቸገሩ ገንዘብ ያላቸው ሰዎች ለነሱ ብር ያበድሯቸው እና ሰብላቸው በሚሰበሰቡ ወቅት ደግሞ የተበደሩትን ገንዘብ ላበደሯቸው ባለሀብቶች መልሰው የሚከፍሉበት አሰራር ነበር። ያን እንግዲህ ተቋማት የሉም፣ ህጎች የሉም፣ የሚቆጣጠር መስሪያ ቤት የለም። ግን በእምነት ላይ የተመሰረተና ያን የነበረውን ማህበራዊ ትስስር በመጠቀም የሚከናወን የባንክ ስርዓት ነበር ማለት ነው። እንግዲህ ከዛ ጀምሮ ነው በኋላ ወደ በተለይ በሮማን ኢምፓየር ጊዜ በመካከለኛ ክፍለ ዘመን እና የህዳሴ ዘመን በሚባለው ሬኔሳንስ ፔሪድ በሚባለው አሁን የያዘውን የባንክ ቅርጽ መያዝ የጀመረው ያኔ ነው ማለት ይቻላል። ያኔ በተለይ በጣሊያን አካባቢ ልክ የአሁኑ አይነት የባንክ አሰራር አበዳሪዎች በተቋማዊ ቅርጽ ይዘው አገልግሎት መስጠት ጀምረው ነበር። ከዛ እያደገ ወደ ሌሎችም የአውሮፓ ሀገሮች ስራው እየተስፋፋ መጥቶ በኋላም በሀያኛው ክፍለ ዘመን መጀመሪያ አካባቢ ኢትዮጵያ ውስጥ የባንክ አገልግሎት መሰጠት ጀመረ ማለት ነው። ምናልባት ቅድም ያልጠቀስኩት ይሄ ከጥንት ጀምሮ የባንክ አገልግሎት ነበር ብዬ ስናገር ውጭ ሀገር ብቻ የነበረ ፕራክቲስ አልነበረም። በአክሱም ዘመነ መንግስት ጊዜ፣ በሀረር ስልጣኔ ጊዜ ኢትዮጵያ የራሷ ገንዘቦች ነበሯት። የወርቅ፣ የብር፣ የነሐስ እየተባለ በሌሎችም ውድ በሆኑ ማቴሪያሎች የሚታተሙ የገንዘብ አይነቶች ነበሩና ይህ ማለት ምንድን ነው? የባንክ ልውውጥ አሁን ባለው ፎርም ባይሆንም ማህበረሰቡ ያንም ጀምሮ ይገለገል ነበር ማለት ነው። እና የባንክ መሰረቱ አገራችን ውስጥ ነበር ማለት ያስችለናል። ይህንን እንደ መንደርደሪያ ካልኩ እንግዲህ ባንክ እንዴት ይሰራል የሚለው በአጭሩ ለመግለጽ ሁለት የተለያዩ ፓርቲዎች ይኖራሉ። አንድ ሀብት ያለው ነው፣ አንድ ስራ ፈጣሪ ነው፣ ወይ አንድ ገንዘብ ያለው አለ፣ ሌላ ደግሞ ገንዘብ የሚፈልግ ሰው አለ። እነዛን አገናኝቶ መሀል ላይ ምንድን ነው የሚባለው አገናኛ አካል የሚያስተሳስር ኤግዛክትሊ አገናኛ አካል ሆኖ ኢኮኖሚ ላይ እንቅስቃሴው እንዲሳለጥ የሚሰራ አካል ማለት ነው። ስለዚህ አንቺ ለምሳሌ ዲፖዚት አደርጋለሽ፣ እኔ ዲፖዚት አደርጋለሁ፣ ሌላ ሰው ደግሞ ብሪፍ የስራ ፈጠራ ክህሎት አለው፣ የስራ ሀሳብ አለው፣ ግን ገንዘብ የለው። ስለዚህ ወደ ባንክ ሄድና ሀሳቡን አቅርቦ የሚያስይዘው ንብረትም ካለ እሱንም አቅርቦ ገንዘብ ይጠይቃል። ያንን ገንዘብ እያንዳንዱ ባንክ ያለውን መመሪያ ተከትሎ ያንን ብድር ለጠየቀው ሰው የብድር አገልግሎት ያቀርባል ማለት ነው። ስለዚህ ኢንተርሚዲየሪ ኢንስቲትዩሽን ነው ባንክ። ሁለት ገንዘብ ፈላጊና ገንዘብ ያላቸው ሰዎችን የሚያገናኝ ብለን እንደ አጠቃላይ መውሰድ እንችላለን። ወደ ዝርዝር ስራዎች መግባት ካስፈልገ እንግዲህ ምናልባት ቀጣይ ጥያቄዎች ላይ እያየን እንሄዳለን። መልካም ዳኛቸው፣ ስላደረክልኝ ገለጻ እጅግ አድርጌ ላመሰግንህ እወዳለሁ። በመቀጠል ባንክ መጠቀም ያው ጠቃሚ መሆኑን አብራርተሃል። ባንክ ደግሞ የሚጠቀም ማህበረሰብ ወይም ደግሞ ግለሰብ እንዲሁም ደግሞ በማይጠቀም ማህበረሰብ እንዲሁም ግለሰብ መካከል ያሉ ልዩነቶች ምንድን ናቸው? እንዲሁም አሁን የተጨባጭ የሀገራችን የኢኮኖሚ ሁኔታ ከባንክ ጋር ተያይዞ ያለው የትስስር ደረጃ እንዴት ነው የሚታየው? እስቲ ዳኛቸው። ልዩነቱ ግልጽ ነው። ባንክ እንግዲህ በሚጠቀሙና በማይጠቀሙ ሰዎች መሀል
ሶስት አራት አምስት ብለን እስከ ምናልባት መጥቀስ እንችላለን ብዙ ነጥቦችን። የመጀመሪያው ሊሆን የሚችለው ከሴኩሪቲ ጋር የተያያዘ ነው። ሰዎች ገንዘባቸውን በኪሳቸው ይዘው ከመዘዋወር ቤታቸው ከማስቀመጥ አደጋ ያለበት ቦታ ከማስቀመጥ ይልቅ ዘክር እንደተናገርኩት እንግዲህ ብዙ ጥቅሞች ናቸው ያሉት በባንክ መጠቀም። የመጀመሪያ ሊሆን የሚችለው ከሴኩሪቲ ጋር የተያያዘ ነው። አንድ ሰው ባንኩን ቤቱ ከማስቀመጥ እና ስጋት ከሚያድርበት ይልቅ ሌላ ኃላፊነት የሚረከበው ባንክ የሚባል ተቋም አለ። እዛ ወስዶ ቢያስቀምጥ ያለምንም ስጋት ገንዘቡን ለሌላ ለሶስተኛው ግን አስተላልፎ ኑሮውን መምራት ይችላል ማለት ነው። ሁለተኛው ደግሞ ከተሻለ ጥቅም ከማግኘት አንጻር ነው። ቅድም እንደተናገርኩት የባንክ አንዱና ዋናው ስራ ገንዘብ ያላቸውና ገንዘብ የሚፈልጉ ሰዎችን ማገናኘት ነው። ስለዚህ አንድ ገንዘብ ያለው ሰው መጥቶ ብሩን ባንክ ውስጥ ሲያስቀምጥ ለሌላ ገንዘብ ለሌለው ሰው እሱ ብር ብድር ላይ ሊውል ነው። ስለዚህ እሱ ለሚያስቀምጠው ብር ወለድ ማግኘት አለበት። ባንኮች በየራሳቸው የሚሰጡት መመሪያ መሰረት ማነው በሚያስቀምጡት መመሪያ መሰረት የተለያየ ወለድ ምጣኔ ሊኖራቸው ይችላል። ብሔራዊ ባንክ የሚያስቀምጥላቸው አነስተኛ ወለድ ምጣኔ አለ፣ ግን ከዛ ላይ ቤዝ አድርገው የተሻለ ወለድ ገንዘብ ለሚያስቀምጥ ሰው ይሰጣሉ። ስለዚህ ሰው ምናልባት በሀገራችን ኮንቴክስት ከ7% ጀምሮ የአመታዊ ወለድ ማግኘት ይችላል ባስቀመጠው ብር ላይ ማለት ነው። ስለዚህ ሁለተኛው ጥቅም ይሄ ሊሆን ይችላል። ምናልባት እዚህ ላይ እንግዲህ ስለ ወለድ ስናነሳ አሁን ሀገራችን ውስጥ የተጀመሩ ወለድ አልባ የባንክ አገልግሎቶች የሚባለው አሉ። ከእምነትም ጋር ተያይዞ ሊሆን ይችላል፣ እንዲሁ ከፐርሰናል ፍላጎትም ጋር ተያይዞ ወለድ እንዳይከፍላቸው የሚፈልጉ ሰዎች ሊኖሩ ስለሚችሉ በዚህም የባንክ አገልግሎትም መጠቀም ይችላሉ። እነሱ ደግሞ የብድር አገልግሎት ሲፈልጉ ሌላ አይነት አሬንጅመንት አለ። ከብድር ጋር ሳይያዝ ጥቅም ሼር በሚያደርጉበት መልኩ ከባንኮች ጋር ብድር እያገኙ ስራቸውን ማቀላጠፍ መምራት ይችላሉ ማለት ነው። ሁለቱ እነዚህ ከላይ የጠቀስኳቸው መሰረታዊ ጥቅሞች ናቸው። ከዛ በተረፈ እንግዲህ ሰዎች ወደ ውጭ በውጭ ገቢ ንግድ ላይ የተሰማሩ ሰዎች ሊኖሩ ይችላሉ። አንድ ቡና ኤክስፖርት የሚያደርግ ደንበኛ ሊኖር ይችላል ኢትዮጵያ ውስጥ። ያንን ቡና የሚቀበለው ሌላ ደግሞ የቡና ተቀባይ ይኖራል። ጀርመን ሊሆን ይችላል፣ ጃፓን ሊሆን ይችላል። እዚህ ያለው ደንበኛ ባንክና እዛ ውጭ ሀገር ያለው ደንበኛ ባንክ ሁለቱ ባንኮች በሚፈጥሩት ትስስር ነው የዶክመንት ልውውጥም ሆነ የገንዘብ የክፍያ ሴትልመንቶች ሊከናወኑ የሚችሉት። ባንኮች በመሀላቸው ከሌሉ አንድ ኢትዮጵያ ውስጥ ያለ ቡና ኤክስፖርተር እና ጃፓን ያለ ቡና ኢምፖርተር እርስ በርስ ተገናኝተው የክፍያም ሆነ የሰነድ ልውውጥ ሊያደርጉ አይችሉም። ስለዚህ የባንኮች ጥቅም ከዚህም ጋር ተያይዞ ሊገለጽ ይችላል፣ ዓለም አቀፍ የግብይት ስርዓትን ከማቀላጠፍና ከማፋጠን አንጻር ማለት ነው። መልካም ዳኛቸው። ውድ አድማጮቻችን፣ ሬዲዮአችሁን ዘግታችሁ ለከፈታችሁ ይህ በአዋዝ 90.7 ኤፍኤም ተዘጋጅቶ የሚቀርብላችሁ የእናንተ የወላጆች ፕሮግራም ነው። ዛሬ ያው ውድ እንግዳችን ከደቡብ ግሎባል ባንክ ነው የመጣው። እስቲ ዳኛቸው የሰጠው ማብራሪያ እጅግ በጣም አርኪ ነው። ወላጆች እንዲሁም ደግሞ ህጻናት ተግባራዊ የሆነ የባንክ አሰራር ይኖራል እናንተ ጋር ማለትም ልጆችን እንዲሁም ደግሞ ወላጆችን ያማከለ ማለት ነው። እስቲ እንዴት ነው ያለው ነገር እናንተ ጋር አሰራሩ ህጻናት ላይ በተለይ አሁን ላይ ማለት ነው? ያው ይሄ ፕሮግራም ልጆች ላይ ነው ፎከስ አድርጎ የሚሰራው ወደ ዋናው ነጥባችን ስንመጣ ማለት ነው። እንዴት ነው እስቲ ልጆች ላይ ያለው ነገር? ግድ ጥሩ ጥያቄ ነው። እንግዲህ ባንኮች የራሳቸውን ጥቅም ለማስጠበቅም ሲሉ ለደንበኞቻቸው ሊመለምሏቸው ለሚያስቡት ፖቴንሻል ከስተመሮችም ጥቅም ሲሉ አዳዲስ ፕሮዳክቶችን በየጊዜው ያስተዋውቃሉ። የኛ ባንክ ብቻ ሳይሆን ምናልባት 5-6 ባንኮች ብሎ መጥቀስ ይቻላል። አሁን አንቺ የጠቀሻቸው ህጻናት ላይ ብቻ ያተኮሩ ከእንደገና ወላጆች ላይ ወይም በተለያየ ስራ ላይ የተሰማሩ ሰዎችን ብቻ ታርጌት አድርገው የሚዘጋጁ የባንክ አገልግሎቶች አሉ። ወደኛ ባንክ ስመጣልሽ አሁን ለምሳሌ ከዚህ ጋር ያያይዘን 3 የባንክ ፕሮዳክቶችን መጥቀስ እንችላለን። የህፃናት የቁጠባ አገልግሎት የሚባል አለ፣
የወጣቶች የቁጠባ አገልግሎት የሚባል አለ። የወርቃማ ዘመን የቁጠባ ሂሳብ የሚባል አለ። ምናልባት አሁን እንግዲህ ካንቺ ፕሮግራም ጋር በደንብ ሊሄድልሽ የሚችለው ይሄ የቁጠባ የህፃናት የቁጠባ አገልግሎት ስለሆነ እሱን ትንሽ ማብራራት ያስፈልግ ይሆናል። መልካም። ይህ አገልግሎት እንግዲህ እድሜያቸው ከ18 ዓመት በታች የሆኑ ህፃናት በሙሉ ሊጠቀሙበት የሚችሉት አገልግሎት ነው። ህፃናት አሁን ስለ ገንዘብ አጠቃቀም በተለይ ምናልባት ከታዳጊነት ዘመናቸው ጀምሮ ስለ ገንዘብ ስለ አጠቃቀሙም እያወቁ ሊሄዱ ይችላሉ። ግን ገና ከ10 ዓመት በታች 11 12 አካባቢ ያሉ ልጆች ያጠቃቀሙንም የገንዘብ ምንነትንም በደንብ ላይ ይረዱ ይችላሉና ወላጆች በዚህ ዙሪያ ከፍተኛ ሚና መጫወት ያለባቸው ይመስለኛል። ልክ ነው። ገንዘብን እንደሆነ ምን አይነት ጥቅም እንዳለው ታይም ቫልዩ ኦፍ ማኒ የሚባለው ነገር እንዴት እንደሚሰራ ገና ከቤት ውስጥ ጀምሮ ልጆች አንድ ጥሩ ነገር ሲያደርጉ የተወሰነ ኮይን ቦክስ የሚባል አለ አይደል? ለህፃናትን ለነሱ አፒል የሚያደርግ መልኩ በተለያዩ ክርሶች የተዘጋጁ የገንዘብ ማጠራቀሚያ ሳጥኖች አሉ። እነሱን እየገዙላቸው ሊሆን ይችላል። ዝም ብለው እስኪ አልጋ ለማንጠፍ ሞክሪ፣ እስኪ ቤት ለማጽዳት ሞክሪ ያሉ ህፃናትን እያበረታቱ ከዛ ስራ በኋላ ደግሞ ይሄ ስታድግ እንዴት አደረግበታለህ፣ ትምህርት ቤት ደብተር መግዣ ሊሆን ይችላል፣ ለዩኒፎርም መግዣ ይሆናል እያሉ ልጆቹም አብዩዝ ሳይደረጉ ማለት ነው። ዝም ብሎ ለህፃናት ብር መስጠት ከተለያየ የጎንዮሽ ጉዳቶች ሊኖሩት ይችላሉ፣ አጠቃቀሙን ስለማይችሉበት። ስለዚህ ቅድም በዘረዘርኩት መልኩ አጠቃቀሙን እንዲረዱና ቤኔፊቱ ምን ሊሆን እንደሚችል እያስረዷቸው ህፃናት ገንዘብ ሴቭ ማድረግ ቢጀምሩ በጊዜ በኋላ ካደጉ በኋላ በእቅድ ማደግንና የገንዘብ አጠቃቀምን ይረዳሉ ማለት ነው። ስለዚህ ይህ ቅድም የጠቀስኩልሽ የህፃናት የቁጠባ አገልግሎት አይነት የእኛ ጋር 9% ወለድ የሚከፈልበት ነው። ቅድም እንደነገርኩሽ አነስተኛው የወለድ መጠን ነው የኢትዮጵያ ብሔራዊ ባንክ ለኢትዮጵያ ንግድ ባንኮች ያስቀመጠው 7% ነው በአመት። እኛ ግን ለህፃናት የቁጠባ አገልግሎት 9% እንከፍላለን። ይህ ማለት የ2% ልዩነት አለው። ከፍተኛ ልዩነት ነው። ልጆቻቸው ወደፊት እድገት የሚጨነቁ ወላጆች በደንብ ሊጠቀሙበት የሚገባ የቁጠባ አይነት ነው እና ከ18 ዓመት በታች የሆኑ ልጆች በወላጆቻቸው ወይም በአሳዳጊዎቻቸው በኩል የሚከፈት የሂሳብ አይነት ነው። ከ50 ብር ጀምሮ ሊከፈት ይችላል። ይሄ ቅድም የጠቀስኩት የ9% ወለድ እንዲከፈል ግን ብሩ ቶሎ መውጣት የለበትም። ለወራት ያህል ምንም ሳይነካ ቆይታ መቀመጥ አለበት። አለበለዚያ ወደ ኖርማሉ ወደ 7% ኢንትረስት ይወርዳል ማለት ነው የሚከፈለው ክፍያ። ዋናው አላማም ቶሎ ቶሎ እንዲያወጡ ሳይሆን ተቆጥቦ ለረዥም ጊዜ እንዲቀመጥ ስለሆነ ለህፃናት ይህንን ቁጠባ ደብተር የሚከፍቱ ወላጆች እንዳያወጡት በተቻለ መጠን ለብዙ ጊዜ እንዲቆይ እንዲያደርጉ ይመከራል። የሚከፈትበት ሂሳብ እየቆጠቡ ካደጉ ምናልባት በኋላ ወደ 30ዎቹ አጋማሽ ምናምን ሲደርሱ በጣም የተሻለ ገንዘብ ይኖራቸዋል። ስራቸውን የሚጀምሩበት፣ ሌላ ያሰቡትን ነገር ሁሉ የሚያከናውኑበት ጥሩ ገንዘብ ይኖራቸዋል ማለት ነው። መልካም ዳኛቸው። ምናልባት ያልጠቀስኩልሽ የወርቃማው ዘመን የምትባለው ደግሞ የጎልማሶች ነው። እሷ ገና ወደ ምናልባት 40ዎቹ አካባቢ ያሉ ሰዎች ጡረታቸው 15 ዓመት 20 ዓመት እንደቀረው ሲያስቡ ከዛ በኋላ በጡረታ ገንዘብ ብቻ ነው የምኖረው፣ የተሻለ ገንዘብ ሊኖረኝ ይገባል ብለው ሲያስቡ ቀድሞ ማለት ነው። አዎ፣ ይህም 9% ነው የሚከፈልበት። እንግዲህ ወርቃማው ዘመን ያለው ለምንድን ነው? ብዙ ጊዜ ከጡረታ የወጡ ሰዎችን እኛ እንደ ምንድን ነው የአገልግሎታችን ዘመን እንደጨረሱ እንደማይፈለጉ የማህበረሰብ አካል ነው አልፎ አልፎ ትሪት የምናደርጋቸው። ግን ያ በጣም ሮንግ የሆነ አስተሳሰብ። ወርቃማ ዘመን ነው ያ። እነዛ ሰዎች በጣም ብዙ ልምድ ያላቸው በብዙ ነገሮች ተፈትነው እዛ የደረሱ ናቸው። ስለዚህ ያንን እድሜያቸውን ያለ ምንም ድጋፍ የሰው ፊት ሳያዩ ተዝናንተው ፈታ ብለው የሚኖሩበት እድሜ መሆኑ ስላለበት ቀደም ብለው አስበው የተሻለ ወለድ የሚያገኙበት ሂሳብ ከፍተው እንዲገለገሉበት የተዘጋጀ የሂሳብ አይነት ነው ማለት ነው።
በጣም አመሰግናለሁ ዳኛቸው ለዛሬ ቃለ መጠይቃችን ወደ ማገባደድ እየደረስን ነው። እስቲ በስተመጨረሻ ማለት ህፃናት እንዲሁም ወላጆች ይሄንን የቁጠባ ሲስተም ለመጠቀም ያስቡ ማለት ነው ወደ ተቋማቸው ሲመጡ ምንድነው ማሟላት ያለባቸው ነገር ምንድነው የሚሆነው? ምንም የተለየ የሚያስፈልግ ነገር ለምን እንችልም? የልጆች የልደት ማረጋገጫ ሰርቲፊኬት ነው። ከዛውጭ ማንኛውም ሆነ አዋቂ ሰው ባንክ ቁጠባ ደብተር ሊያወጣ ሲሄድ የሚያስፈልጉት የቀበሌ መታወቂያ፣ ፎቶግራፍ የሚባሉት ነገሮች እንዳሉ ሁሉ ለህፃናቱ ደግሞ የልደት ሰርቲፊኬት ይዘው መቅረብ ነው የሚጠበቅባቸው ወላጆች ወይም አሳዳጊዎች። ከዛ የወላጆች ወይም አሳዳጊዎች የታደሰ መታወቂያና ፎቶግራፍ የልጆቹን ፎቶግራፍ ተያይዞ መቅረብ ይኖርበታል። እና ሂሳብ የሚከፈትበት አነስተኛ መጠን 25 ብር ነው እኛ ባንክ ውስጥ። እሱን ይዞ መቅረብ ብቻ ነው የሚያስፈልገው። ሌላ የተወሳሰበ ነገር የለውም። መልካም። በስተመጨረሻ የምትለው ነገር ካለ ለአድማጮች ለሚሰሙ አድማጮች ማስተላለፍ የምትፈልገው በተለይ ወላጆች ያደምጣሉ ይህንን ፕሮግራም እስቲ የምትለው ነገር ካለ እድሉን ልስጥ። እሺ ታንኪ። እንግዲህ ማስተላለፍ የምፈልገው መልእክት ያው በአሁኑ ጊዜ ምንም እንኳን የተሻሻለ ቢመጣም የባንክ አጠቃቀም እንግዲህ በአንዳንድ አስገዳጅ መመሪያዎችም ሊሆን ይችላል የሰውም አስተሳሰብ ደረጃ ከፍ ያለ ነው ትምርት እየተስፋፋ ዘመናዊ አገልግሎቶች እየተስፋፉ በሄዱ መጠን የባንክ አገልግሎት ተጠቃሚነትም በዛው ልክ እየጨመረ እንደሄደ በግልጽ የሚታይ ነው። እኛም በየተቋሞቻችን በየባንኮቻችን ያለውን የደንበኞችን የቁጠባ ምድገት ስለምናየው ያጠቃቀሙ ሁኔታ እየጨመረ እንደሆነ እናውቃለን። ግን ስቲል ኢትዮጵያ ካላት ስፋት ኢትዮጵያ ካላት የህዝብ ብዛት አንጻር አሁንም የባንክ አጠቃቀም መድረስ ያለበት ደረጃ ላይ ነው ብለን አናምንም። ጥናቶችም የሚያረጋግጡት ይሄን ነው። ስለዚህ ምናልባት እንግዲህ ይህንን ፕሮግራም የሚከታተሉም ያዳምጡ የህብረተሰብ ክፍሎች ከላይ ቅድም ተወያየንባቸውን ባንክ ከባንክ ሊያገኙቸው የሚችሉ ጥቅሞችን ተረድተው አሁንም ወደ ባንክ ሲስተም እንዲመጡ ገንዘባቸውን በኪሳቸው ይዘው ከመዘዋወር ወይም ቤታቸው ከማስቀመጥ ተቆጥበው ወደ ባንክ ሲስተም ያላቸውን ገንዘብ ትንሽም ሊሆን ይችላል ብዙም ሊሆን ይችላል እሱን እንዲያስቀምጡና ወደ ዘመናዊነት ያለም ራሳቸውን እንዲያስገቡ መልእክቴን አስተላልፋለሁ። የመጀመሪያ እንጂ የመጨረሻ አይደለም። ያው ስለ ህፃናት ቁጠባ በተወሰነ መልኩ ነው ያየነው። ሰፋ ያለ ውይይት ደግሞ በሚቀጥሉት ጊዜያቶች እንደሚኖርን ተስፋ አደርጋለሁ። ያው ውድ አድማጮች ደግሞ የተለያዩ ጥያቄዎች ይኖራቸዋል በዚህ ዙሪያ ማለት ነው። እነዛንም ጥያቄዎች ይዘን መተን ሰፋ ባለ ሁኔታ ውይይት የምናደርግበት አጋጣሚ ይኖራል ማለት ነው። እንዲሁም ደግሞ ወላጆች የተለያየ ግንዛቤ ወስደዋል ብዬ ተስፋ አደርጋለሁ። ያው ትውልድን ለመቅረጽ እንዲሁም ደግሞ አናት የነገ ተስፋቸውን ለማለምለም ብር ሴቭ ማድረግ ይሄ ዘመናዊ ሲስተምን ተጠቅሞ ህፃናት ነጋቸውን ለማሳመር ቁጠባ በጣም ወሳኝ ነገር መሆኑን ግንዛቤ ወስደዋል ብዬ ተስፋ አደርጋለሁ። ውድ አድማጮች በሚቀጥለው ሳምንት ሌላ ፕሮግራም ይዤላችሁ እስከመጣ ድረስ እስከ ሳምንት ቸርን ሰንብቱ።